አዲሱ የአዲስ አበባ ከተማ አስተዳደር ስራውን ከጀመረ ካለፉት አምስት ወራት ወዲህ ህብረተሰቡ የሚያነሳቸውን ችግሮች ለመፍታት በስራው ትኩረት ህግን በማስከበር ፍትሐዊነትን ለማስፈን የሚያስችሉ ተግባራትን ማከናወኑን የከተማ አስተዳደሩ ከንቲባ ጽህፈት ቤት ፕሬስ ሴክሬታሪ ወይዘሪት ፌበን ተሾመ ተናገሩ። በዚህም ተጨባጭ ውጤቶች መመዝገባቸውን ነው ወይዘሪት ፌበን ተሾመ የተናገሩት። ወደ 5 ሚሊዮን ካሬ ሜትር በላይ የሚሆን መሬት ያለአግባብ ታጥሮ የተቀመጠ መሬት በየአካባቢው የሚገኙ ወደ መሬት ባንክ እንዲገቡና ለሰፊው ህዝብ ጥቅም እንዲውሉ ለማህበረሰብ አገልግሎት ለህዝብ ተጠቃሚነት እንዲሁ ለአረንጓዴ ፓርክነት እንዲውሉ እየተደረገ ነው። እንዲሁ ቤቶች ላይ በአምስት ክፍለ ከተማ ወደ 2000 የሚሆኑ የቀበሌ ቤቶች በህገወጥ መንገድ የተያዙ የቀበሌ ቤቶች ለአቅመ ደካሞች፣ ለአካል ጉዳተኞች እንዲሁ በጣም ለከፋ ድህነት ውስጥ ለሚገኙ ወገኖቻችን ተላልፈው እንዲሰጡ የተደረገበት ሁኔታም ነበረ። ይሄም አንዱ ህግን ማስከበርና ፍትሐዊነትን ማረጋገጥ ላይ ከተማ አስተዳደሩ ከሰራቸው ስራዎች እንደ ትልቅ ነገር የሚነሳና እንደ ስኬት የሚነሳ ነው። ይሄ በቀጣይም ተጠናክሮ የሚቀጥል ነው የሚሆነው። በአምስት ወራት ጊዜ ውስጥ ጎዳና ላይ ይነግዱ የነበሩ በርካታ ወጣቶችም ሼድ በመስጠት ወደ ህጋዊ መስመር ለማስገባት መቻሉንም ፕሬስ ሴክሬታሪዋ ወይዘሪት ፌበን ተሾመ ተናግረዋል። ወረዳና በክፍለ ከተማ ደረጃ አዲስ አመራር የተደራጀ ቢሆንም በአገልግሎት አሰጣጥ አሁንም ክፍተት መኖሩን በመገምገም መረጋገጡን ወይዘሪት ፌበን ተናግረዋል። ለህብረተሰቡ ተገቢውን አገልግሎት በማይሰጡ አካላት ላይ አስተዳደሩ ተገቢውን እርምጃ እንደሚወስድም እንዲሁ ጨምረዋል። ለውጡ ከዳር እንዲደርስ ህብረተሰቡ ከአስተዳደሩ ጎን እንዲቆምም በመግለጫቸው ጠይቋል። በአገልግሎት አሰጣጥ የሚስተዋለውን ችግር በዘላቂነት ለመፍታት ታዲያም የፐብሊክ ሰርቪሱን መዋቅር እስከ ወረዳ ድረስ በአዲስ የማደራጀት ስራ እየተሰራ ስለመሆኑም ፕሬስ ሴክሬታሪዋ አንስተዋል። አዲስ አበባን የሚመጥን ለሌሎችም አርአያ መሆን የሚችል የፐብሊክ ሰርቪስ እንዲሁም አገልግሎት አሰጣጡም ለሌሎችም አርአያ መሆን እንዲችል የሚያስችል ሪፎርም ወይም የመዋቅር መልሶ የማደራጀት ስራ እየተሰራ ነው። ይሄ በቅርቡ ይፋ የሚሆን ይሆናል። ህብረተሰቡ ከመልካም አስተዳደር ጋር በተያያዘ የሚያጋጥሙ ችግሮችንና ብልሹ አሰራሮችን ለከንቲባ ጽህፈት ቤት ጥቆማ እንዲሰጥ ለአስሩም ክፍለ ከተሞች የስልክ መስመር መዘጋጀቱንም ወይዘሪት ፌበን ተሾመ ተናግረዋል። የስልክ ጥቆማውን መሰረት በማድረግም ተገቢውን የማጣራት ስራና ህጋዊ እርምጃ የሚወስድ ግብረ ኃይል መቋቋሙንም በመግለጫቸው አንስተዋል። ተሾመ ወልዴ እንደዘገበውም